ሄሎ ጤና ስጥልን ወደ ተመልካች አድማጮቻችን ኢትዮጵያን ኤርትራውያን ያልተነገሩ መራር ወነቶች በሚል ክፍል 13ን ባለፈው ማቅረባችን ይታወሳል። ዛሬ ደግሞ ክፍል 14ን ይዤቀርባለሁ። እንደ ይሄ ፕሮግራም ለሌሎች ለብዙዎች እንዲደርስ ሼር በማድረግ ላይክ በማድረግ እንዲሁም አዳዲስ ከሆናችሁ ሰብስክራይብ በማድረግ ከስር በሐሳብ መስጫ ቦታ ደግሞ የሚሰማችሁን በመጻፍ የመሃል ሜዳን በተሰብ እንድትሆኑ እንድታበረታቱ መጠየቅ ወዳለው ቀጥታ ወደ ዛሬው ክፍል 14 እሻገራለሁ። በራዲዮ የተሰጠ ፍርድ ለነጋጋስል እንደወጥረው የኩቡብ ኢባና መሬት በጉም ተሸፍኖ ነበር። ዱቄት የመሰለ ዝናብ ብን ብን ይላል። በመጽዋ አስመራ መንገድ ላይ በአስተግራ በኩል በመተገኘው በዚች ትንሽ መንደር የገጠር ቀበሌ በዚያ ማለዳ ያልተለመደ አይነት ድምጽ ተሰማ። ገበሬዎቹ ከያልጋቸው እየተነሱ ጆሮአቸውን ቀሰሩ። ዑመር አህመድ የአምስት ዓመት ልጅ ነው። እሱም ባልተለመደው ድምጽ ተቀስቅሶ ብድግ አለ። ወደ ደጅ ወጥቶ ሲያይ በወሬ ሲሰማው የነበረውን ባይኑ አየ። ግዚያ አላጠፋም። ወደ ጎረቤቶቹ በመሄድ ጓደኛውን ካልጋው እየቀሰቀሰ አጣደፈው። ሐምዳ፣ ሐምድ፣ ሐምድ ተነስንሽሽ ሰው የሚገድሉት መጣዋል። የሐምድ እናት ከንቅልፏ ነቅታ ዑመርን ገሰጸችው። አንተ ልጅ ስትወፍረላ በል ሄድናተኛ አትረብሽን። ጠመንጃ ያዙ ሰዎች መጥተዋል ይገድሉናል። ሐሚድ እባክህ ተነስ እንሂድ እንሽሽ እየተናነቀው ጓደኛውን አጣደፈው። በዚህ ጊዜ ግን የሐሚድ እናት ሐሊማ የዑመር ኔታ ስላስተነገጣት ሐሚድ ከዑመር ጋር እንዲሸሽ ፈቀደች። እሷም ብድግ ብላ ከቤት ወጣች። በርግጥም ዑመር ያየውን እሷም አየች። ወታደሮቹ ኩቡብ ኢባናን እየከበቡ ነበር። እንደ ሐሚድ ነቅተው መሸሽ ጀመሩትንም እየያዙ በመንደሪቷ ሐምጋ ላይ ማከማቸት ጀምረዋል። ጉሙ ጥቅጥቅ በማለቱ ግን አንዱ ሌላውን ለማየት አስቸጋሪ ነበር። ልጆቻቸውን ይዘው ጉሙን ተከልለው ከመንደሪቷ ሾልኮ የወጡም ነበሩ። የመንደሪቷ መንፈሳዊ አባት ሼክ ዑስማን ዑመር የህዝቡን መሸሽና ከወታደሮች ጋር መተናነቅ መጀመር ሲያይ ገስግሶ ወደ መስጊድ በመግባት አላሁ አክበር አለ። በዚህ ጊዜ መሸሸ ጀመረው ሰው አብዘኛው ሸሽቱን አቋርጦ ወደ መስጊድ አቀና። ሼክ ዑስማን ዱዓ ያደረገ ዝቡን ገሰጸ። ያ ጁማአ ለምን ተሸሻላችሁ? ከሀገራችን ሸሽተን ወደዚህ መጣን። አሁን ደግሞ ወዴት ነው የምንሸሸው? እኛ ሰላማዊ ሰዎች ነን። ከሸሸን የሚያሰጋን ነገር አለብን ማለት ነው። ስለዚህ ሰግደን ስናበቃ በየቤታችን ቁጭ እንበል ስል መከረ። ሼህ ዑስማን ከሀገራችን ሸሽተን ወደዚህ መጣን ማለቱ ቀደም ሲል አጋምቡሳ ይኖር ስለነበረ ነው። እነዚህ ሰዎች ጦራ ከመባል ጎሳ ነበሩ። በአካባቢያቸው ታጋዮች እንቀሳቀሱ ስለነበረ የጥቃት ዓላማ ሆኑ። በተለይ ተደጋጋሚ የአውሮፕላን ድብደባ ተደረገባቸው። በዚህም ህዝቡ ኑሮውን ለመኖር ተቸገረ። ለመንግስት ቢያመለክት ሰሚ አጣ። በዚህም መንደራቸውን ለቀው በ1969 ወደ ዱርፎ አካባቢ ተሰደዱ። ዱርፎ ግን የእርሻ መሬት ስላላገኙ ወደ አዲሹማ አቅጣጫ ተንቀሳቅሰው ዛሬ የሰፈሩባት ኩኩብ ኢባና ላይ መንደር ቀልሰው ተቋቋሙ። ሼክ ዑስማን ከሀገራችን ሸሽተን ወደዚህ መጣን ማለቱ በዚህ ምክንያት ነበር። የሼኩን ምክር ሲሰማ ህዝቡ በጫጫታ ጠየቀ። ምን ተማምንም ነው ቤታችን ቁጭ የምንለው? ብገዱንሳ? ልጅ ተሸክማችሁ ሳየት ነው የምትደርሱት። ትግስት አድርገን ብናስረዳቸው ይሻላል። ገበሬዎቹ የሼሁን ምክር በመቀበል ሴቶች ወደ ጓጃቸው ሲመለሱ ወንዶች ከሼሁ ጋር ዱዓ ማድረግ ጀመሩ። ወንዶቹ ሰግደው እንደጨረሱ የሰራዊቱ አዛዥ በቀጥታ ወደ ሼክ ዑስማን መጣ። ሼክ ዑስማን ለህዝቡ የተናገረውን ለሰራዊቱ አዛዥን በመናገር ሊያስረዳው ሞከረ። አዛዡም እንዲህ አለ። ወንበዴዎች እዚህ መንደር መኖራቸውን ሰምተናል። እናንተ ትቀልባችኋላችሁ። ራሳችሁም ወንበዴዎች ናቸው። እኛ ወንበዴዎች አይደለንም። ከማረስና ከማርባት ሌላ የምናውቀው ነገር የለም። ሰላማዊ ሰዎች ነን። እዚህ ወንበዴዎች መኖራቸውን ሰምተናል። ሕይወታችሁን ከማጣታችሁ በፊት ወንበዴዎቹን አሁኑኑ አስረክቡ። ወንበዴ እዚህ አልደበቅንም። እኛ ከመንግሥት ጎን ነን። እንዳያችሁት ሕዝቡ ልሸሽ ሲጀምር ለምን እንሸሻለን? ወታደሮቹ የመንግስት ወታደሮች ናቸው ብዬ ያገድኳቸው እኔ ነኝ። ወንበዴ እዚያ ጋር አይመጣም።
እመኑኝ። ሼክ ኡስማንና ወታደሮቹ የተነጋገሩ ሳለ ጉሙን ተከልለው የሚሸሹ ነበሩ። አንዳንዶች ደግሞ ሼክ ኡስማን ወታደሮቹን ማሳመን እንዲችል ይጸልዩ ነበር። ወጣቶች ግን ባብዘኛው ገለል ብለው ሁኔታውን በሩቅ ይከታተሉ ነበር። ገለል ካሉት ልጆች መካከል ሐሚድና ዑመር ከወታደሮች ቁጥጥር ውጪ ወደ ኮረብቶች ወጥተው ጥሻ ውስጥ ተሸሽገው ያያሉ። እናቶች ልጆቻቸውን እንደታቀፉ ደጃፎቻቸው ላይ ሆነው በወታደሮቹ አዛዥና በሸሁ መካከል የሚደረገውን ውይይት ለማዳመጥ ሞከሩ። አዛዡና ሸሁ በመጨረሻ መግባባት ላይ ደረሱ መሰሉ። ስምምነታቸው ወታደሮቹ ህዝቡን ሳይነኩ እያንዳንዱን መኖሪያ ቤት እንዲፈትሹ የሚል ነበር። በርግጥ ታጋዮች ወደዚያች መንደር ይመጡ እንደነበረ ሼህ ኡስማን ያውቃል። በዛ ቀን ግን በመንደሪቱ ያደረ ታጋይ እንዳልነበረ ነው የሚያውቀው። የመጡ ከነበሩም ቀድሞ ወጥተው ይሄዳሉ እንጂ እንዲህ ባለ ግርግር ጊዜ ማድ ቤት ገብተው አይደበቁም። ዞረም ቀረ በስምምነታቸው መሰረት ነዋሪዎች ሁሉ ቤታቸውን ለቀው እንዲወጡ ታዘዙ። መሬቱ በጉም ቢሸፈንም በደንብ እየነጋ ሲሄድ ሰው ለሰው መታየት ተችሎ ነበር። ህዝቡ እየፈራም ቢሆን ቤቱን እየተወ ወደ ሜዳው ተከማቸ። ወታደሮቹ ከጫፍ ጀምሮ ፍተሻ አካሄዱ። ድስት፣ ጋንና የህል ከረጢቶችን እያገላበጡ አበጥረው ፈተሹ። ወታደሮቹ ፍተሻውን አጠናቀው አንዳችም ነገር እንዳላገኙ ሪፖርት አደረጉ። አዛዡም ወታደሮቹ መንደሪቷን ለቀው እንዲወጡ ትዕዛዝ በማስተላለፍ ላይ ሳለ አንድ የዘገየ ወታደር ሁለት ተነስተኛ ሳጥኖችን ይዞ መጣ። ጌታዬ፣ እነዚህን ሳጥኖች አግኝቻለሁ። አዛዡ ሳጥኖቹን ተቀብሎ ሲያበቃ በሼህ ኡስማን ፊት ከፈታቸው። ሳጥኖቹ የገበሬዎች እንዳልሆኑ ግልጽ ነበር። ሲከፈቱም የጠመንጃ ዘይት፣ ታጋዮች የሚጠቀሙባቸው ልብሶችና የታጋዮች መሆናቸውን የሚጠቁሙ አንዳንድ ዕቃዎች ተገኙ። ሼህ ኡስማን የታጋዮቹን ንብረት ሲመለከት በሁለት እጆቹ ጭንቅላቱን ይዞ ያ አላህ ስል ጮኸ። አዛዡም ሼኩን ትክ ብሎ ሲያይ ቆይቶ አታላይ እንተያያለን ብሎ አብረውት ከነበሩት የሰራዊት አዛዦች ጋር ለመመካከር ዘወር አለ። መንደሪቷ በጭንቀት ተዋጠች። ዱዓ የሚያደርጉ በብዛት ታዩ። እጆቻቸውን ወደ ሰማይ እየዘረጉ ጸለዩ። ሼህ ኡስማን አብረውት ወደ ነበረው ሁሴን ወደ ተባለ ሰው እያየ በጠላት አስጃይ አለ። ወኔያችን ተገፈፈ ማለቱ ነበር። አያይዞም ህዝቡ እንዲሸሽ መተው ነበረብኝ ስል አምርሮ ተቆጨ። ያም ሆኖ ተስፋ አልቆረጠም። ወደ አዛዡ ሄዶ ባካችሁ ማሩን፣ የአንድ ሰው ስተት ሊሆን ይችላል። ይህን የፈጸመው ማን እንደሆነ ደግሞ ልናጣራ እንችላለን አለ። አዛዡም ይበቃችኋል፣ ስንት ጊዜ ታታልላላችሁ? እናንተ ወንበዴዎች ናችሁ ስል በቁጣ መለሰለት። ሼህ ኡስማንና ሁሴን እንደ ደነዘዙ ቆዩ። ሼሁም ተስፋ በቆረጠ መንፈስ ረቢ አለ። በተቀረ እኛ ልናደርገው የምንችለው ነገር የለም ብሎ ሲናገር በአካባቢው የነበረ ሁሉ ሰማው። ሰራዊቱን እየመራ የመጣው አዛዥ ባገኘው መረጃ ኩራት እየተሰማው ደንገሎ ከሚገኘው የበላይ አለቆቹ ጋር የራዲዮ መልእክት ግንኙነት አደረገ። ህዝቡ በተከማቸበት ቦታ ሆኖ አዛዡ በራዲዮ ሲነጋገር ይሰሙት ነበር። ተከበዋል። መሸሻ ቀዳዳ የላቸውም። በአንድ ቤት ውስጥ ታጋዮች ገብተው አድረው ነበር ማለት ነው። ወታደሮቹ ሲመጡም በግርግር ታጋዮቹ ዕቃቸውን ሳይሰበስቡ ቀርተዋል። በዚህ ማን ነው ተጠያቂ? ሳጥኖቹ የተገኘበት ቤት ባለቤት ወይስ መላ ህዝቡ? አዛዡ በሬዲዮ ግንኙነት ትዕዛዝ ወይም ፍርድ እየጠየቀ ነበር። በእርግጥም በጥቂት ደቂቃዎች ውስጥ የራዲዮ ግንኙነት አበቃ። ከዚያም አዛዡ ከወታደሮቹ ጋር ሲንሾካሾካዩት ምን እንደምነጋገር ግን አይሰማም። አዛዡ የሆነ ትዕዛዝ ከሰጠ በኋላ ወታደሮቹ ወዲያ ወዲህ እያሉ መተራመስ ያዙ። አንዱ ወደ ሌላው እየሄደ ትዕዛዝ ሰጠ። ጠመንጃቸውን የሚያስተካክሉ ታዩ። ሳንጃቸውን ሲሰኩ ታዩ። ሰይጣነ ሞት አንዣበበ። ከወታደሮቹ አንዱ ሼህ ኡስማን ላይ በማነጣጠር ተኮሰ። ሼሁ እዛው ህዝብ ፊት ጠብ ብሎ ወደቀ። ሁሴን ተከተለ። መሬት ቁና ሆነች። ተኩስ ዘነበ። እናቶች ልጆቻቸውን ይዘው መሬት ላይ ተኙ። ወጣቶች በግራና በቀኝ በሚዘንብ ጥይት መካከል ሸመጠጡ። የተመታው ወደቀ። የተሳተው ከበባውን እየጣሰ ነጎደ። ወታደሮች የሚሸሹት ላይ ቅድሚያ ሰጥተው ተኩሱ። የሸሹት ከለየላቸው በኋላ ያልሸሹትን ማነጣጠር ጀመሩ።
ዑመር እና አህመድ ከኮረብታው ላይ ጥሻ ውስጥ ተሸሽገው ይህን ሁሉ ያያሉ። በድንጋጤ ተንቀጠቀጡ። ቤተሰባቸው ከመገደሉት መካከል መሆናቸውን ማመን አልቻሉ። ወታደሮቹ በተኩስ ቻሉትን ያህል ካራገፉ በኋላ ሳንጃቸውን መጠቀም ጀመሩ። የሚሸሹትን በጥይት ያልተንቀሳቀሰውን በሳንጃ። የጩኸትና የሰቆቃ ድምጽ በጉም የተሸፈነችውን መንደር አስጨነቃት። በዚያን ማለዳም 8 እናቶች የሚገኙባቸው 38 ገበሬዎች ተገደሉ። እንደተለመደው ግድያቸውን ካበቁ በኋላ ወደ የጎጆ እየገቡ ጠቃሚውን ንብረት ዘርፈው ቤቶቹ ላይ እሳት ለቀቁባቸው። በጥይት ድምጽ በርግገው በእሳት ቃጠሎ ተደናብረው መሸሽ ጀመሩትንም ከብቶች እየተኮሱ ጣሏቸው። ወታደሮቹ በዚህ መልኩ ተሊቋቸውን ከፈጸሙ በኋላ ከብቶችን በሳንጃ ያያረዱ በቡድን በቡድን ለቁርስ ተቀመጡ። ወታደሮቹ ከሄዱ በኋላ ሸሽተው ያመለጡትን ሌሊቱን ተመልሰው አስክሬኖቹን ቀበሩ። ሐሚድና ዑመር ወደ መንደራቸው ሲመለሱ ዑመር ቤተሰቦቹን አገኘ። ሸሽተው ነበርና ተረፈለት። ወላጆችም ይዘውት ወደ ሱዳን በስደት ሄዱ። ወደ ኤርትራ አልተመለሰም። ሐሚድ ወላጆቹ ተገድለው መላ ቤተሰቡ ሬሳ ሆኖ ተጠበቀው። እንዲሁም መላ ቤተሰቧን ያጣች ሴት ሐሚድን ይዛ ወደ ሱዳን ተሰደደች። በ1985 ሐሚድ በጀባሃ ማካይነት ሊቢያ ላይ የትምርት ድል በማግኘቱ ሁለተኛ ደረጃ አዳሪ ትምርት ቤቱ ገብቶ ትምርቱን እስከ ዩኒቨርሲቲ ጨረሰ። በ2002 ጠቅልሎ ወደ ኤርትራ በመግባት ትዳር መስርቶ የልጆች አባት ለመሆን በቃ። ይህ መጽሐፍ በተጻፈበት ዘመን ሐሚድ ግንዳ በመምህርነት ሙያ ያገለገለ ነው። በምስሉ መታየት ሐሚድ ሁሴን ናቸው። ከግድያ አምልጠው የተረፉ ጠቅላላ ቤተሰባቸው ያለቀባቸው ናቸው። ተመልካች አድማጮቻችን፣ ለዛሬው ያዘጋጀነው ክፍል 14 በዚህ ተጠናቀቃል። በሚቀጥለው ክፍል 15 ላይ እስክንገናኝ ቸርን ሰንብት።